ባባለፈው ቪዲዮ በአፖርክ ለአንድ ሳምንት ያህል ሰርቼ 60 ዶላር አግኝቻለሁ እና በዛሬው ቪዲዮ በ7 ቀን 60 ዶላር ማግኘት ከቻል በ30 ቀን ስንት ዶላር አገኛለሁ ሚሊዮን ለማወቅና በዛም ላይ ስራ አጥ ተመራቂ ተማሪ ስለሆንኩ ብር ስለሚያስፈልገኝ ይሄን ቪዲዮ ሰርቻለሁ። የመጀመሪያ ሳምንት የአፖርክ ቆይታዬን የሚያሳይ ቪዲዮ ዩቲዩብ ላይ ለቅቄያለሁ። እዚህ ጋር ወይም ዲስክሪፕሽን ላይ ሊንክ አረግላችኋለሁ። እሱን ብታዩ ይጠቅማችኋል። ከሳይን አፕ ጀምሮ እስከ የአንድ ሳምንት ሙሉ ቆይታዬን ከብሩ ድረስ በዲቴል እዛው አስቀምጬላችኋለሁ። እንደ ሪካፕ ግን አፖርክ በሚባል ዌብሳይት አፖርክን ለማታውቁት አፖርክ በአጭሩ አሰሪና ሰራተኛ የሚያገናኝ ዌብሳይት ነው። አሁን ለምሳሌ አንድ ቪዲዮ ኤዲተር የሚፈልግ ሰው አፖርክ ውስጥ ገብቶ ለእንደዚህ አይነት ቪዲዮ ኤዲተር ፈልጋለሁ፣ በጀቴ ይሄ ነው፣ የምፈልገው እንደዚህ አይነት ሰው ነው ብሎ ይለጥፋል። ከዛ የኔ ቢጤ ስራ ፈላጊ ደግሞ አፕላይ አድርጎ እድሉን ይሞክራል። እና አፖርክ ላይ የቪዲዮ ኤዲቲንግ ስራዎችን ለመፈለግ እንደ ቪዲዮ ኤዲተር ተመዘገብኩ። እና በመጀመሪያዎቹ ቀናቶች ለብዙ ስራዎች አፕላይ አድርጌያለሁ፣ ነገር ስራ የሚባል ነገር አላገኘሁም። እና ያኔ ነው የዚህ ቻሌንጅ የመጀመሪያው መሰናክል የሆነ ነገር ያጋጠመኝ። እሱ የኮኔክት እጥረት። ኮኔክት እንደ ካረንሲ ነው፣ እንደ ብር ነው። መጀመሪያ ሳይን አፕ ስታደርጉ 40 ያህል ኮኔክት ይሰጣችኋል። ከዛ ለስራ አፕላይ ስታደርጉ ከኮኔክታችሁ ይቀነስባችኋል ማለት ነው። ስለዚህ ዝም ብለን ፕሮፖዛል ማስገባት አንችልም፣ ምክንያቱም ዝም ብለን ካስገባን ኮኔክታችን ያልቅብናል። ካለቀብን ደግሞ አፕላይ ማድረግ አንችልም ማለት ነው። ካለቀ ማለት ነው። ቀን ከመንጋቷ በፊት ትጨልማለች እንደምትባለው በአራተኛው ቀን በአፖርክ የመጀመሪያ ስራዬን አገኘው። ስራውም የዩቱብ ቪዲዮ ኤዲቲንግ ነው። በ30 ዶላር ለመስራት ተስማመው። ያን ስራ እንደጨረስኩ ሌላ ስራ አገኘው፣ እሱንም በ30 ዶላር ነው። እና በአጠቃላይ በአፖርክ ለሳምንት ያህል ሰርቼ ያገኘሁት ብር ማለት ዶላር 60 ዶላር ነው። እና በአጠቃላይ የመጀመሪያው ሳምንት በጣም በትልቅ ስኬት ነበር የተጠናቀቀው። ቪዲዮን ካላያችሁት እንድታዩ እጋብዛለሁ ከመቀጠላችሁ በፊት። እንዳያችሁት የመጀመሪያው ሳምንት በስኬት ተጠናቋል። እና ሁለተኛው ሳምንት ሲጀምር ማስብ የነበረው ዋናውና ከባዱን ነገር አልፍ ያለው ዋናው የመጀመሪያ ስራ ማግኘት ነው። እና እሱን አግኝቻለሁ። ስለዚህ ከዚህ በኋላ ብዙ ስራ ብዙ ዶላር ነው ያገኘሁት ብል ደስ ይለኝ ነበር። እውነታው ግን በሁለተኛው ሳምንት 7ቱንም ቀን ከአፖርክ ምንም ስራ አላገኘሁም። ብዙ ፕሮፖዛሎችን አስገብቻለሁ፣ የተለያዩ ቲፖችን ተጠቅሜያለሁ፣ እንዲሁም ቻት ጂፒቲንም በመጠቀም ፕሮፖዛሎቼንም አስጽፌያለሁ። ብዙ ሞክሬያለሁ፣ ነገር ግን ስራ ወፍ እንደዚህ ቤት ጭር ያለ የሚመጡት ሳምንታት እንዴት እንደሚሆኑ አብረን እናያለን። እንዳያችሁት ሁለተኛው ሳምንት በሚያሳዝን ሁኔታ በዜሮ ዶላር ምንም ሳልሰራ ተጠናቋል። እና ሶስተኛው ሳምንት ሲመጣ ከሁለተኛው ተምሬ ብዙም አልጠበቅኩትም። ምንም ስራ ራሱ የማገኝ አልመሰለኝም፣ ተስፋ እያስቆረጠኝ መጣ። ነገር ግን ሶስተኛው ሳምንት ሁለተኛውንም ሳምንት አካክሶ ነው የመጣልኝ። ሳምንቱ እንደተጀመረ ለሆነ ስራ አፕላይ ያደረግኩት ፕሮፖዛል እንደታየ እና ሜሴጅ እንደገባልኝ አየሁ። ስራውም የቪዲዮ ኤዲቲንግ ሆኖ ለድሮፕ ሺፒንግ ዲጂታል ማርኬቲንግ ምናምን ቪዲዮ ኤዲቲንግ ነገር ነው። እውነቱም ለመናገር ከዚህ በፊት እሱን ስራ ሰርቼ አላቅም። ባልቸር ራሱ ዩቲዩብ ምናምን አይቼ ኤዲት አረጋለሁ ብዬ ፕሮፖዛሊን አስገባው። ፕሮፖዛሊን ወደዱት፣ ለዙም ሚቲንግ ተጠራው። እውነቱም ለመናገር ይሄ ዙም ሚቲንግ ከዚህ በፊት ካረኳቸው ዙም ሚቲንጎች በጣም ከባድ ነበር። የሚያስጠላው ፓርት በእንግሊዝኛ ስለሆነ መሰከስ ራሱ እየከበደ ነበር እና በእንግሊዝኛ ሳክስ አስቡት እንዲህ እንደሚከብድ። ምችለውን አረግ፣ እሷም ጻፈች። ከዛ በመጨረሻ እሺ አመሰግናለሁ፣ ለአለቃዬ አሳያለሁ፣ እሱ ከወደደው ድጋሚ እንጠራለን፣ ትቀጠራለህ፣ ካልወደደው በቃ እናሳውቃለን ምናምን አለችኝ። እና ብዙ በጣም ብሩ በጣም ትልቅ ከመሆኑ የተነሳ ተስፋ አድርጌበት ነበር። በጉጉት ስጠብቀው ነበር ሜሴጅ ምናምን ማገኝ መስሎኝ። ከዛ ከትንሽ ቀን በኋላ ምናምን ከአንድ ቀን በኋላ መለሰችልኝ። ይቅርታ ከአንተ ጋር መስራት አንችልም፣ ጉድለክ ምናምን ነገር አለችኝ በቃ። እና በዛ ድብርት ውስጥ እያለሁ ያቺ የመጀመሪያ ክላይንት ሌላ ስራ ላከችልኝ። በዛም ለደስ የሚለው በዚህ ስራ እንደ ኮንትራት ነገር ነው የሰጠችኝ። አጠቃላይ አንድ 5 ስራ አካባቢ እንድሰራ ነው የላከችልኝ።
እዛ ደስ ብሎኝ በዛው ሳምንት ሁለት ስራ ከሷ ሰሮ ማለት ነው። ስለዚህ በአጠቃላይ በሶስት ሳምንት ውስጥ 120 ዶላር ነው የሰራው። ስለዚህ መጨረሻውና አራተኛው ሳምንት ላይ ስንት እንደምሰራ እና ምን እንደሚያጋጥመኝ አንድ ላይ እናያለን። አራተኛ ሳምንት እንደገባ ራሱ ሰላቅ ነው የገባው። በጣም ቢዚ ነበርኩ። ባለፈው እንዳልኳችሁ ኮንትራክት ተሰጥቶኛል ለአራት ስራ አምስት አካባቢ ስራዎችን ለመስራት። ስለዚህ አንድ ስራ ስጨርስ ሌላ ስራ ይዘጡኛል እና በአጠቃላይ በአራተኛው ሳምንት ሶስት ስራ ነው የሰራሁት። ስድስቱንም ቀን ሰርቻለሁ ማለት እችላለሁ። በዛም ላይ በግል ሌላ መሰራቸው ነገሮች ስላሉ ከሱ ጋር አንድ ላይ ለማስኬድ በተለይ ኮንቴክት ምናምን ክሬት ለማድረግ በጣም ከብዶኝ ነበር። ነገር ግን ሁሉንም ለማስኬድ ሞክሬያለሁ እና አራተኛው ሳምንት በአጠቃላይ ከሁሉም ሳምንታት በላይ በስኬት ተጠናቋል። እና በአጠቃላይ ለአንድ ወር ያህል በአፖርክ ሰርቼ ያገኘሁት 210 ዶላር ነው። እስካሁን ድረስ በመጀመሪያ ሳምንት 2 ስራ፣ ከዛ ሁለተኛ ሳምንት 0፣ ሶስተኛ ሳምንት ድጋሚ 2 ስራ፣ አራተኛ ሳምንት 3 ስራ ነው የሰራሁት። በአጠቃላይ 7 ስራ በ30 ዶላር። ስለዚህ በአጠቃላይ 210 አካባቢ ነው የሚመጣው። የአፖርክ 10% ይቆርጣል። እሱን ሲቆርጥ ወደ 100 ምናምን አካባቢ ዶላር ነው ማገኘው ማለት ነው። እና በአጠቃላይ በ30 ቀን የአፖርክ ቆይታዬ የተማርኩት ነገር አፖርክ ግራይንድ ነው፣ ስራ ነው። እንደ ስራ በሰዓት ካልያዝ ነው በአፖርክ ብር ማግኘት በጣም ከባድ ነው። ስራ ማግኘት በጣም ከባድ ነው፣ ምክንያቱም አፖርክ በጣም ሃይ ኮምፒቲሽን ያለበት ዌብሳይት ነው። ለአንድ ስራ ቢያንስ 30 ፕሮፖዛሎች ይገባሉ። እንዳንተ አይነት 30 ቪዲዮ ኤዲቲንግ የሚችል ሰው ከአንተ ጋር ይፎካከራል ማለት ነው። ስለዚህ ክላይንቶች ብዙ አማራጮች አለዋቸው እና ከነሱ አንተን ለየት የሚያደርግ ነገር መኖር አለበት፣ ያለበለዚያ አንተን አይመርጡም ማለት ነው። በዛም ላይ የህንድና የፊሊፒንስ ፍሪላንሰሮች ብዙ አሉበት። እነሱ ደግሞ እንደ ስራ ነው የሚይዙት፣ በቤት ተከራይተው ምናምን በግሩፕ ነው የሚሰሩት። ስለዚህ ከነሱ ጋር መፎካከር በጣም ይከብዳል። ጥሩ ነገሩ ደግሞ አፖርክ ላይ ካያችሁ አብዛኛው ጊዜ ብዙ ብር የሰሩ ልጆችን ፕሮፋይል ሄዳችሁ ምናምን ሰርች አድርጋችሁ ብታዩ ብዙ ስራ ሰርቶ አይደለም። አብዛኛው ጊዜ አንድ ስራ ምናምን ሰርተው እስከ 30K ድረስ ያገኙ ልጆች አሉ። አንድ ስራ ያገኛሉ። ያን ስራ በጥሩ ሁኔታ ከሰሩ ክላይንቶች አብዛኛው ጊዜ ሌላ ሰው መቅጠር አይፈልጉም። ያንን ሰው ፉል ታይም መቅጠር ስለሚፈልጉ ፉል ታይም ይቀጠራሉ። ከዛ ቤት ሆኖ ለውጭ ሀገር ድርጅት መስራት ይጀምራሉ ማለት ነው። እና እናንተ ማድረግ ያለባችሁ መጀመሪያ ፕሮፋይላችሁን በስርዓት ማዘጋጀት፣ ፖርትፎሊዮ ምናምን መስራት፣ የተለያዩ ቪዲዮዎችን ቲፖችን ማየት መጠቀም ግዴታ ነው። ዝም ብለን ሲመቸን ምናምን አፕላይ ማድረግ ሳይሆን በስርዓት አንብበን ፕሮፖዛላችንን ቻት ጂፒቲ ራሱ ምርጥ ፕሮፖዛል ይጽፋል እውነቱን ለመናገር። እሱንም እያስጻፍን የተለያዩ ቲፖችን እየሞከርን አፖርክ ላይ ከሰራን ጥሩ ብር ማግኘት እንችላለን። ስለዚህ ሞክሩ። ካልሞከራችሁ በምንም ታምር ማወቅ ስለማትችሉ ሞክሩ። ጥያቄ ሀሳብ ካላችሁ በኮመንትም በተለይ በኢንስታግራም ካናገራችሁ መልሳለሁ። በፍሪላንስ መስራት ፈልጋችሁ ከየት መጀመር እንዳለባችሁ ማታውቁ ከሆነ በመጀመሪያ የሆነ ስኪል ማዳበር አለባችሁ፣ የሆነ ነገር ማወቅ አለባችሁ። እና ከነዛ ሁሉ ስኪሎች በአሁኑ ሰዓት ምርጡና ወሳኙ ምለው ቪዲዮ ኤዲቲንግ ነው። እና ቪዲዮ ኤዲቲንግ ከቻላችሁ ከየትም ሆናችሁ እንደኔ የትም ሆናችሁ በፍሪላንስ መስራት ትችላላችሁ። ራሱ መቀጠር ራሱ ትችላላችሁ። በዛም ላይ በጣም ቀላል ነው። እና ያም የቪዲዮ ኤዲቲንግ ኮርስ ቪዲዮ ኤዲቲንግ የሚያሳይ ቪዲዮ በቀጣይ በሐሙስ አካባቢ ስለምለቅ ሰብስክራይብ አድርጋችሁ ኖቲፊኬሽኗን ተጫኗት።